ኦኬ ባለፈው ሌክሰናችን ታይፕስ ኦፍ ፕራክቲስስ ኢን ሶፍትዌር ኢንጂነሪንግ ላይ ነበር ያቆምነው። የምንጀምረው ከኮሚዩኒኬሽን ፕራክቲስስ ይሆናል። ኮሚዩኒኬሽን ፕራክቲስስ ማለት ስንነጋገር እዚህ ጋር የሲስተም ዲቨሎፕመንት ላይ ከሆነ የምንሰራው በተለይ ወይም ደግሞ ሞር ዩዘር ሴንትሪክ ከስተመር ሴንትሪክ ከሆነ ኮሚዩኒኬሽን በጣም ኪ ነው። ምክንያቱም ከእነሱ ጋር ሳንነጋገር ፕሮብለሙ እንዴት እንዲፈታ እንደፈለጉና ይሄ ፕሮጀክት ቤት በኩል መሄድ እንዳለበት በቲሞችም መካከል ኮሚዩኒኬሽን ይኖራል የመሳሰሉት። ስለዚህ ኮሚዩኒኬሽን ኢዝ አ ኪ ፖይንት። እነዚህ ኮሚዩኒኬሽን ቤስት ፕራክቲሶች የምንላቸው የመጀመሪያው ምንድነው? ሊስኒንግ ነው። ሊስን focus on the speaker's words rather than formulating your own response to those words. Be a polite listener. ይሄም ምን ማለት ነው? ላይክ ከክላይንት የበለጠ ወይ ከስቴክሆልደሩ የበለጠ ስለ ኢምፕሊሜንቴሽንም ሊሆን ይችላል፣ ስለ ዲዛይን ከኤክስፒሪየንስም ከእውቀትም እኛ ልንበልጥ እንችላለን፣ ወይ ዲቨሎፐሩ የተሻለ ሊያውቅ ይችላል። ግን ይሄ ፕሮጀክት ለእነሱ ስለሆነ የሚጠቀሙትም እነሱ ስለሆኑ we need to listen instead of እነሱ ለሚናገሩት ነገር ምላሽ ከማዘጋጀት ማለት ነው። በትክክል አዳምጠን ምን ሊሉ እንደፈለጉ ፕሮፐርሊ ኮሚዩኒኬት ማድረግ አለብን፣ መስማት አለብን። we need to be polite listeners and we don't need to interrupt ማድረግ የለብንም። The second one is prepare before you communicate. ይህም ማለት ነው spend the time to understand the problem before you meet with others to research. ከሌሎች ጋር ከቲም ሜምበሮች ጋርም ሊሆን ይችላል፣ ከሌሎች ዩዘርም ተጠቃሚም ስቴክሆልደርም ሊሆን ይችላል። ከእነሱ ጋር ከመገናኘታችን በፊት ሪሰርች የራሳችንን ሪሰርች መስራት አለብን፣ ወይም ደግሞ ራሳችንን ኖሌጅብል ማድረግ አለብን በዛ ቶፒክ ዙሪያ ማለት ነው። የተሻለ ተዘጋጅተን እዛ ጋር ፕሮዳክቲቭ የሆነ ዲስከሽን እንዲኖረን ኮሚዩኒኬሽን ፕራክቲስስ ላይ ሁለተኛው ኢትስ ቱ ፕሪፔር ቢፎር ዩ ኮሚዩኒኬት። ሶስተኛው ኢትስ someone to facilitate the communication activity. ይሄም ምን ማለት ነው? ሚዲዬተር ያስፈልጋል መሀል ሆኖ ቶፒኮች ስሙዝሊ እየሄዱ መሆናቸውንና መጠየቅ ያለባቸው ጥያቄዎች እየተጠየቁ እንደሆነ ቼክ የሚያደርግልን አንድ ሚዲዬተር ያስፈልጋል፣ በዲቨሎፐርና በስቴክሆልደር ወይም በዩዘር መካከል በሚደረግ ኮሚዩኒኬሽን ማለት ነው። ቀጥሎ ያለው ምንድነው? ፌስ ቱ ፌስ ኮሚዩኒኬሽን ኢዝ ቤስት። ከክላይንት ጋር ስንነጋገር የበለጠ ለመረዳዳትና የሆነ ከቨር ሳይደረግ የተረሳ ወይም የታለፈ ቶፒክ እንዳይኖር፣ እንዲሁም ያው ትሩ ሪያክሽናቸውን ትክክለኛ ፊድባካቸውን ለማግኘት ኮሚዩኒኬሽን ፕራክቲስስ ፌስ ቱ ፌስ የበለጠ ሪኮመንድድ ነው። ሌላው ምንድነው? ቴክ ኖትስ ኤንድ ዶኪመንት ዩር ዲሲዥንስ። ይህንን ለምንድን ነው እዛ ጋር በቃል ኦራሊ ብቻ ዲስከስ የምናደርግ ከሆነ ኮሚዩኒኬሽን ላይ there will be points raised, there will be ዲስካሽንስ አስፈላጊ ነገሮች ሜንሽን የሚደረጉበት። ስለዚህ ኖት ማኒስ ከሆነ እነዛ ነገሮች የመረሳት እድላቸው በጣም ከፍተኛ ነው። ስለዚህ ኢንስቴድ ኦፍ በየሴክሽኑ በየካታጎሪው ሪቫይዝ እያደረግን አሁንም ኮሚዩኒኬሽን ሪኢግናይት ከምናደርግ ኖት ይዘን የመጀመሪያው ዲስካሽን ላይ ይሄ ከዚህ ቀጥሎ ይሄ ነው የሚለውን ሙሉ የሚያስፈልገንን ኢንፎርሜሽን ጋዘር አድርገን እንነሳለን። and we make sure that መሀል ላይ lost in translation ወይም ደግሞ ስለረሳ ነው የሚቀር ነገር አይኖርም ማለት ነው። ቀጥሎም collaborate with the customer የሚለውን ፕራክቲስ እናየዋለን። ይሄ ምን ለማለት ነው? each small collaboration serves to build trust among team members and creates a common goal for the team. ይሄም ለምንድን ነው? ኮሚዩኒኬት ባደረግን ቁጥር ሀሳባችንን ሼር እናደርጋለን። ዊ ስቴይ ኦን ትራክ፣ የፕሮጀክቱ ቫሊዩ አይጠፋንም። እናም ቲሞችን ወይም እዛ ዴቨሎፕመንት ላይ ስራው ላይ የሚሳተፉትን በሙሉ ሞር ኢንጌጂንግ ይሆናል ኢንቫይሮንመንቱ፣ እነሱም የበለጠ ኢንጌጅድ ይሆናሉ። ስለዚህ ስራው በበለጠ በተሳለጠ መልኩ ይሄዳል ማለት ነው። ቀጥሎም ምንድነው? ስቴይ ፎከስድ ኤንድ ሞጁላይዝ ዩር ዲሲዥንስ። ይህም ማለት ነው the facilitator should keep the conversation modular, leaving one topic only after it has been resolved. ቶፒኩን ሞጁሌተር ይኖረናል፣ ዲስከስ እናደርገው፣ ከቶፒክ ስትሬይ እንዳናደርግ ወይም ደግሞ የጀመርነውን ሳንቋጭ ሌሎች አይዲያዎች ሬስ ተደርገው ዲስትራክትድ ሆነን ሜጀር ዲሲዥኖች እዛ ጋር ኮሚዩኒኬት ሳናደርግ ሚቲንጉ ሳይበተን we need to stay focused እና አንድ የተነሳው ቶፒክ ሳይዘጋ ወደ ሌላ ርዕስ እንዳንሄድ ሞጁሌተር እዚህ ጋር ትልቅ ሚና ይጫወታል። የመጨረሻው ምንድነው? draw pictures when things are unclear. አይዲያችንን በቃላት እንደዚህ ተናግረን ልንግባባ ካልቻለን ፌስ ቱ ፌስ ኮሚዩኒኬሽን ከሆነ በተለይ this is very simple። ይሄም ያው you draw the pictures በሀሳባችሁ ያለውን ዲዛይን ወይም ደግሞ ፍሎ የኮማንዱን ፍሎ ለእነሱ ለማስረዳት drawing diagrams is a good communication practice.
the next one is planning practices communicate አድርገን ሪኳየርመንታችንን ጋዘር ካረግን በኋላ ወደ ፕላኒንግ ነው የምንገባው የመጀመሪያው ምንድነው understand the project scope ይሄም ማለት ነው the scope provides the software team with a destination scope ከተሰጠን ሊሚት ያደርገናል ዴስቲኔሽን ይሰጠናል እስከዚህ ድረስ ብቻ ነው ዲቨሎፕ የምታደርጉት የሚለውን ካታጎሪውን ለይቶ ስለሚያስቀምጥልን ስኮፕ መጀመሪያ የፕሮጀክቱን ስኮፕ ወይም ከየት እስከ የት ከቨር መደረግ እንዳለበት በትክክል ማወቅ አለብን ሁለተኛው ምንድነው involve the customer and other stakeholders in the planning activity ኮሚዩኒኬሽን ላይ ብቻ አይደለም ፕላኒንግ ላይም ካስተመሮችን ስቴክሆልደሮችን ማሳተፍ አለብን ይሄም ምን ይረዳናል the customer defines the priorities and establishes project constraints priority ወይም መጀመሪያ ቨርዥን 1 ላይ የመጀመሪያው ሪሊዝ ላይ ወይም የመጀመሪያው ፕሮቶታይፕ ላይ ገብቶ ማየት የሚፈልጓቸው ሜጀር ፋንክሽናሊቲዎች ይኖራሉ ሜጀር ፎከስ ኤሪያ ወይም ፔን ፖይንቶች ይሆኑ ማለት ነው ለነሱ ስለዚህ እነዛ ነገሮች ዲፋይን የሚያደርጉልን ራሳቸው ተጠቃሚዎቹ ወይም ከስተመሮቹ ናቸው ፕሮብለሙን ፌስ ያደርጉት ሰዎች ናቸው እና ያንን ዲዛይናችን ላይ ፕላናችን ላይ ማስገባት ስላለብን ኮሚዩኒኬት ማድረግ አለብን ፕላን በመናደርግበት ጊዜ የነሱንም ፊድባክ መቀበል አለብን እንዲሁም ፕሮጀክት ኮንስትሬንቶችን ማለትም ሊሚቴሽኖችንም ከነሱ ስለሆነ የምንቀበለው ስኮፓችንን ዲፋይን የሚያደርጉት ስቴክሆልደሮች ስለሆኑ እነሱን ፕላኒንግ አክቲቪቲ ላይ ኢንቮልቭ ማድረግ ብዙ በኋላ ላይ የኮሚዩኒኬሽን ስህተቶችንም የፕላን ስህተቶችንም ያስቀርልናል ማለት ነው ሶስተኛው ምንድነው recognize that planning is iterative a plan must be adjusted to accommodate changes ይሄም ያው ፕላን ባደረግን ቁጥር ያንን ነገር ዲፕሊ የሄደን አንደርስታንድ እያደረግነው ፕላኑም የታይም ኮንስትሬንት ሊሆን ይችላል የስፔስ ኮንስትሬንት ሊሆን ይችላል የባጀት ኮንስትሬንት ሊሆን ይችላል የመሳሰሉት እንደዚህ ፕሮብለሞችን ፌስ እያደረግን መሄዳችን ስለማይቀር ፕላናችንን አይትሬቲቭ እንዲሆን ማለትም ሪቫይዝ እያደረግን አፕዴት እያደረግን የምንሄደው ነገር እንዲሆን አድርገን ለዛ ስፔስ ሰጥተን ነው ማስኬድ ያለብን that is a best practice ቀጥሎ ያለው ምንድነው estimate based on what you know ይሄም ምን ለማለት ተፈልጎ ነው ከዚህ በፊት በሰራነው ፕሮጀክት ስኮፖች መሰረት ይሄኛውን ፕሮጀክት ምን ያክል ሪሶርስም ሊሆን ይችላል ምን ያክል ኢነርጂም ሊሆን ይችላል ምን ያክል ይፈልጋል የሚለውን based on what we know based on ground ላይ ያረፈ ነገር client expectation አይደለም የኛም ኦቨር ፕሮሚሲንግ አይደለም ግን መሬት ላይ ባረፈ ቴስትድ በሆነ ሜተድ በመናቀው ኤስቲሜሽኖችን መስራት እንችላለን ቀጥሎም ያው consider risks as you define the plan ብዙ ሪስኮች ይኖራሉ ይሄ ፕሮጀክት ከጅማሬ እስከ መጨረሻው ያለምንም ሪስክ ወይም ያለምንም ፕሮብለም ያልቃል ማለት አይደለም ስለዚህ እነዛን ሪስኮች አይደንቲፋይ ማድረግ አለብን እናም ደግሞ ፕላናችን ውስጥ ፕላን ስናደርግ እነዚህን ሪስኮች ኮንሲደር እያደረግን መሆን አለበት ቀጥሎ ያለው ምንድነው be realistic ይሄም ለማለት ተፈልገው ነው even the best software engineers make mistakes ፕላናችን ላይ ስህተት መገኘቱ it's normal ናቹራል ፕሮሰሱ ላይ ያለ ነገር ነው ስለዚህ ሪያሊስቲክ ሆነን ለእነዚህ ነገሮች ኦፕን ስፔስ ሊኖረን ይገባል if we're caught off guard በሚስቴካችን ወይም ደግሞ ሚስቴክ መስራታችን ከፕላኑ ወይም ከታይሙ ከስኬጁሉ ሺፍት እንድናደርግ የሚያደርገን ከሆነ ሙሉ ፕሮጀክቱን ነው አንፍላተሪንግ በሆነ ወይ ላይክ ሚጫ ነው ወይም ሙሉ ፕሮጀክቱን ስለሚያዘገይብን ወይም ሙሉ ፕሮጀክቱ ላይ ኢፌክት ስለሚኖረው we have to be realistic and understand that mistakes are normal planning ላይ ቀጥሎ ያለው ምንድነው adjust the granularity of your plan ወይም as you plan ይሄም ማለት ነው fine granularity plan provides significant work task detail that is planned over relatively short time increments granularity ማለት በትንሽ ታይም ስፓን በታይም ሊሆን ይችላል በታስክ ሊሆን ይችላል በፋንክሽን ሊሆን ይችላል የከፋፈል ነው ያንን ሞር ፋይን እያደረገን ሞር እየከፋፈል ነው ወደ ሰብ ካታጎሪ እያወረድ ነው እስከቻል ነው ድረስ በትንንሹ ከከፋፈል ነው በኋላ ያንን አጀስት አድርገን ፕላናችን ላይ እንዴት what's the best approach ወይም what's the best way ከፖይንት A ወደ ፖይንት B መደርስበት የሚለውን በደንብ ማጥናት አለብን ቀጥሎ ያለው ምንድነው define how quality will be achieved ኳሊቲ በጣም ሜጀር ነገር ነው ሶፍትዌር ዲቨሎፕመንት ላይ ስለዚህ ፕላን እያደረግን በሄድን ቁጥር ለኳሊቲም ቦታ መስጠት አለብን ይሄ ሁላ ነገር አልቆ በኮንስትሬንት መሰረት በስኮፑ መሰረት ፕላን ተደርጎ ሞር ኳሊቲውን እንዴት ኢንክሪዝ ማድረግ እንደምንችል ሌላውን ስራ ሳንበድል እንዴት ቤተር ኳሊቲ ፕሮዳክት ማቅረብ እንደምንችል ፕላኒንግ ላይ ማካተት አለብን ወደ መጨረሻው መጨረሻው ምንድነው track what you've planned and make adjustments as required ይሄ the traces back to iterative ነው ፕላኒንግ ፕሮሰስ ከሚለው ጋር ይያያዛል
track what you've planned and make adjustments as required መጨረሻ ላይ ፕላኑን ከጨረስን በኋላ እንመለከተዋለን ሪቫይዝ እናደርገዋለን ከዛ በኋላ ፕላን ያደረግነውን አይተን የሚስተካከል ነገር ካለው እሱንም ኤዲት እያደረግን እንሄዳለን ማለት ነው። ሶስተኛው ሞዴሊንግ ፕራክቲስስ ነው። ሁለት ቦታ ይከፈላል። አናሊሲስ ሞዴሊንግ ፕራክቲስስ ኤንድ ዲዛይን ሞዴሊንግ ፕራክቲስስ። አናሊሲስ ሞዴሊንግ ፕራክቲስን ስንመለከት የመጀመሪያው ፕራክቲስ ምንድነው? the information domain of a problem must be represented and understood። ይሄም ምን ለማለት ፈልጎ ነው? ኢንፎርሜሽን ዶሜንን አንደርስታንድ ስናደርገው ኢንፎርሜሽን ዶሜን is the data that flows into the system and then out of the system ማለትም ከዩዘር የሚቀበለው ኢንፑት ወይም ከዩዘር የሚቀበለው ዳታ ምንድነው የሚለው እናያለን። ከዛ ደግሞ ሲስተሙ አውትፑት የሚያደርገው ለዩዘር ዲስፕሌይ የሚያደርገው ዳታ በፕሮሰሶች ውስጥ አልፎ ለአውትሳይድ ወርልድ ፊድ የሚያደርገው ዳታ ምንድነው ከየት ጀምሮ ወዴት ያልቃል ዶሜኑ ምን ላይ ነው የሚለውን በትክክል መረዳት አለብን። and then the data stores that organize and collect persistent data information and all of the information domain ዳታው ኢንፑት እና አውትፑት ብቻ ሳይሆን ስቶርም ይደረጋል ክሬትም ይደረጋል ኦርጋናይዝም ይደረጋል። ይሄንን ሁሉ ምን አይነት ኢንፎርሜሽን ሃንድል እንደሚያደርግና በምን ፕሮሰስ እንደሚያልፍ የት እንደሚቀመጥ ሁሉንም አንደርስቱድ እና ዌል ሪፕሬዘንትድ መሆን አለበት። ኢንፎርሜሽን ከየት ገብቶ የት እንደሚቀመጥ ወዴት እንደሚሄድ በኋላ ላይ ትሬስ ባክ ለማድረግም እንዲቀል ይሄ ሁሉ ነገር በትክክል ዶክመንት መደረግ አለበት አናሊሲስ ላይ። ሁለተኛ ምንድነው? represent software functions. What this means is functions can be described at many different levels of abstraction, ranging from a general statement of purpose to a detailed description of the processing elements that must be invoked. ይሄም ምን ለማለት ነው? እያንዳንዱ ሶፍትዌር ፋንክሽን እያንዳንዱ ሲስተማችን ፐርፎርም የሚያደርጋቸው ታስኮች ዌል ሪፕሬዘንትድ መሆን አለባቸው። አናሊሲስ ሞዴል ላይ ሞዴል ስናደርግ ሶፍትዌራችንን ወይም ፕሮዳክታችንን ሞዴል ስናደርግ ፈንክሽኖቹ ዌል ሪፕሬዘንትድ መሆን አለባቸው። ፈንክሽን ብቻ አይደለም ሶፍትዌር ቢሄቪየርም ዌል ሪፕሬዘንትድ መሆን አለበት። ሶፍትዌር ቢሄቪየር ማለት ምን ማለት ነው? ኢትስ ድሪቨን ባይ ዘ ኢንተራክሽን ዊዝ ዘ ኤክስተርናል ኤንቫይሮንመንት ከዩዘር በሚመጣ ፕሮምፕት ኦር የተለያዩ ሌሎች ትሪገሪንግ የሆኑ አክሽኖች ሊኖሩ ይችላሉ ኢቬንቶች ሊኖሩ ይችላሉ። እነዚህ በሚመጡበት ጊዜ የሶፍትዌራችን ቢሄቪየር ፍሮም ታይም ቱ ታይም ፍሮም ፕሮምፕት ቱ ፕሮምፕት እንዴት እንደሚቀያየር ሪፕሬዘንት ማድረግ አለብን። የመጨረሻው ምንድነው? the analysis tasks should move from essential information towards implementation detail. The analysis begins by describing the problem from the end user's perspective. end user ወይም ተጠቃሚ በምን መንገድ ነው ፕሮዳክቱን የሚያየው በምን መንገድ ነው ፕሮብለሙን ፐርሲቭ እያደረገ ያለው ሚለውን እንይዛለን። ከዛ ተነስተን ነው ሲምፕል ኢሴንሻል ኢንፎርሜሽን ብቻ የያዘ ሞዴል እንሰራለን። ከዛ በኋላ ወደ ኢምፕሊሜንቴሽን ዲቴይል እንገባለን። ከሃይ ሌቭል ወደ ሎው ሌቭል እየሄደ ነው የሚመጣው አናሊሲስ ሞዴል ማለት ነው። እና እሱንም ያው ሃይራርኪውን አንደርስታንድ አድርገን ሞዴሊንጋችንን በዛ መሰረት መስራት አለብን። ቀጣይ ያለው ዲዛይን ሞዴል ፕሪንሲፕልስ ነው። The software design model is the equivalent of an architect's plan for a house. ሶፍትዌሩ ዲዛይኑ ማለት የቱ ጋር ምን እንዳለ it's just what our product is made of. ዲዛይን ሞዴል ስለዚህ ዲዛይን ሞዴል ላይ ኤምፋሲስ ያስፈልጋል። these are some of the few practices. የመጀመሪያው the design must be traceable to the analysis model. analysis model ከሰራን በኋላ ከዛ ላይ ነው ቤዝ አድርገን ወደ ላይ ቢልድ አፕ እያደረግን ዲዛይናችንን እየሰራን የምንሄደው። so each aspect of our design should be traced back to the analysis model. analysis ላይ የሚያያዝ ነገር ሊኖረው ይገባል። ሁለተኛው always consider architecture. አርኪቴክቸሩን ሁሌም at the back of our minds ዲዛይን እያደረግን በሄድን ቁጥር ያን ያወጣነውን አርኪቴክቸር በደንብ ኮንሲደር ማድረግ አለብን። ሶስተኛው focus on the design of the data. ይሄም ምን ማለት ነው? ኢምፕሊመንት ስናደርግ ያንን ዲዛይን ስንተገብረው ስራ ላይ ስናውለው ኢንፎርሜሽንን እንዴት ሃንድል እንደሚያደርግ እናም ፋንክሽኑን እንዴት እንደሚሰራ በትክክል ማወቅ አለብን። ስለዚህ ዲዛይን ኦፍ ዘ ዴታ ላይ ትክክለኛ ፎከስ ያስፈልጋል። የት ነው ስቶር የሚደረገው ምንድነው ፕሮሰስ የሚደረገው የት ነው ፕሮሰስ የሚደረገው ሁሉንም ነገር ዲዛይን ሞዴላችን ላይ አርኪቴክቸራችን ላይ አስገብተን ማሳየት አለብን። ቀጣዩ ምንድነው? both interfaces ኢንተርናልም ኤክስተርናልም ኢንተርፌስ ዲዛይን መደረግ አለበት። ኢንተርናል ወርኪንጎቹ ዳታቤዝ ሊሆን ይችላል የተለያዩ ኤፒአይዎች የመሳሰሉት እንደዚህ ለዳታ ትራንስፈርም ለኢንፎርሜሽን ፕሮሰሲንግም የምንጠቀማቸው ኮምፖነንቶች እንዲሁም ፍሮንት ኤንዱም ሊሆን ይችላል the design the everything the interactions the animations ሁሉም ዲዛይን መደረግ አለባቸው እና ዲዛይን ሞዴላችን ላይ መግባት አለባቸው።
ቀጣይ ያለው ምንድነው? ዩዘር ኢንተርፌስ ዲዛይን should be turned to the needs of the end user። ለእኛ ኢምፕሊሜንቴሽን በሚቀለል መንገድ ብቻ ሳይሆን የዩዘርን ኒድ በቤስት ዌይ ሳቲስፋይ የሚያደርግልንን ዲዛይን ነው መምረጥ ያለብን። ቀጣዩ ምንድነው? ኮምፖነንት ሌቨል ዲዛይን should exhibit functional independence። ይሄም ምን ማለት ነው? ከኢንቫይሮንመንቱም ሊሆን ይችላል፣ ከውስጥ ካሉ ፈንክሽናሊቲዎችም ሊሆን ይችላል፣ አብሮት ፕሮሰስ ከሚደረጉ ከነዚህ ኢንዲፔንደንስ ፋንክሽናል ኢንዲፔንደንስን ማሳየት አለበት። ኮምፖነንት ሌቭል ብለን አንዱን ኮምፖነንት ብለን ዲፋይን እስካደረግነው ድረስ አንዱን አስፔክት ያ አስፔክት ፋንክሽናሊ ኢንዲፔንደንት መሆን አለበት። ፋንክሽን የራሱ ፋንክሽን ኖሮት ፉሊ ካለ ሌላ ኢንተርፌረንስ ከስታርት ቱ ፊኒሽ የሚጨርሰው ፋንክሽናል ኢንዲፔንደንስ ሊኖረው ይገባል። ቀጥሎም ያው ኮምፖነንትስ should be loosely coupled to one another and the external environment. Design representations or models should be easily understood. ለመረዳት ቀላል መሆን አለባቸው። and the design model should be developed iteratively። ይሄም እንደ ፕላኒንጉ አይተሬሽን የተለያዩ ቼንጆች ይኖራሉ። መጀመሪያ የወሰንነው ፓሌት የመጨረሻው ላይ ሆን ይችላል፣ የከለር ፓሌት ማለት ነው። መጀመሪያ የወሰንነው ስፕላሽ ስክሪን መጨረሻ ላይ ኢንኮንቪኒየንስ ሊሆን ይችላል። የመሳሰሉት ብዙ ፕሮሰሶች አሉት። እናም እነዛን ዲዛይን እያደረግን እየጨረስን በሄድን ቁጥር ሞር ወደ ዩዘር ኒድ ቴይለርድ የሆነ ዲዛይን እንድናገኝ አይትሬቲቭ ፕሮሰስን መከተል አለብን። The next one is construction practices. Construction practicesም እንዲሁ ሁለት አለው፣ ኮዲንግ እና ቫሊዴሽን ነው። ኮዲንግ እና ቴስቲንግ። የኮዲንግ ፕሪንሲፕልስን ስንመለከት before we even write a line of code አንደርስታንድ ማድረግ አለብን የምንላቸው ፕሮብለሙን አንደርስታንድ ማድረግ አለብን። ቤዚክ ዲዛይን ፕሪንሲፕሎችንም አንደርስታንድ ማድረግ አለብን። ዲዛይን ሞዴሉ ኦልሬዲ አልቆ ይሰጠናል እዚህ ሰዓት ላይ። ስለዚህ ያን ዲዛይን ሞዴል ወስደን ቤዚክ ዲዛይን ፕሪንሲፕሎቹን አንደርስታንድ ማድረግ አለብን። ከዚህ በፊት ያሉትን እነሱን ኢምፕሊመንት እያደረግን ነው ሙቪንግ ፎርወርድ ኮድ ጀነሬሽን ላይ የምንገባው። እንዲሁም we have to understand the problem we're trying to solve ቤተር ሶልቭ እንድናደርገው ማለት ነው። ሶስተኛው pick a programming language that meets the needs of the software to be built and the environment። ያንን ሶፍትዌር ቤተር ሮበስት አድርጎ ኢምፕሊሜንቴሽኑን የሚሰራልንን ሶፍትዌር መምረጥ አለብን አንደኛ። ሁለተኛ የምንሰራው ሲስተም ወይም የምንሰራው ፕሮዳክት ምን ኢንቫይሮንመንት ላይ ነው ራን የሚደረገው፣ በስልክ ነው፣ በፒሲ ነው፣ ሁለቱም ነው፣ የመሳሰሉትን እነዚህን አጥንተን ከዛም የትኛው ፕሮግራሚንግ ላንጉዌጅ እነዚህን ኢንቫይሮንመንቶች ቤስት አኮሞዴት ያደርጋል የሚለውንም we have to keep it in mind። ቀጥሎም select a programming environment that provides tools that will make your work easier። ይሄም ምን ማለት ነው? ቱሎች አሉ፣ በጣም ብዙ ቱሎች አሉ ሶፍትዌር ኢንጂነሮችን ወይም ዲቨሎፐሮችን ስራቸው ላይ ሊያግዟቸው የሚችሉ ኤንድ ሴትአፕ አድርገን ኢንቫይሮንመንታችንን እነዚህን ቱሎች በደንብ ዩቲላይዝ አድርገን ቤተር ኳሊቲ ፕሮዳክት መስራት አለብን። የመጨረሻም create a set of unit tests that will be applied once the component of your code ወይም ደግሞ your component code is complete። አንድ ኮምፖነንት ኮድ አድርገን ከጨረስን በኋላ ራን የሚደረጉ ዩኒት ቴስቶችን ክሬት ማድረግ አለብን። these are like coding best practices። ኮድ መጻፍ ከጀመርን በኋላ ደግሞ እነዚህን ኮንሲደር ማድረግ አለብን። የመጀመሪያው constrain your algorithm by following a structured programming practice። structured የሆነ ቴምፕሌት ያለው ስቴፕ ባይ ስቴፕ መከተል የምንችለውን አልጎሪዝማችንን ኢምፕሊመንት ስናደርግ በዚህ ወይ ነው መሆን ያለበት ማለት ነው። ሁለተኛው ምንድነው? select the proper data structure። ትክክለኛ ዳታ ስትራክቸር መምረጥ አለብን። ሶስተኛው understand the software architecture። ዲዛይን የተደረገውን ሶፍትዌር አርኪቴክቸሩን በትክክል አንደርስታንድ አድርገን ነው ኮዱን መጀመሪያ ያለብን። ምክንያቱም መጨረሻ ላይ ሁለት ፋንክሽናሊቲዎችን ኮኔክት ማድረግ እያለብን አርኪቴክቸሩን ስላልተከተልን ብቻ በኋላ ላይ እንዳላ ፍርሶ መስራት እንዳይመጣብን መጀመሪያ ኮድ ከማድረጋችን በፊት ወይም ኮድ ስናደርግ ሶፍትዌር አርኪቴክቸሩን አንደርስታንድ ማድረግ አለብን። ቀጣይ ያለው ምንድነው? keep conditional logic as simple as possible። ኮንዲሽናል ሎጂኮችን በጣም ውስብስብ ካደረግን ለዩዘርም ኮንፊውዥን ነው፣ ሲስተሙን በጣም ኮምፕሌክሲቲ ይጨምራል እና ብዙ ኮምፕሊኬሽኖች ስለሚያመጣ ኮንዲሽናል ሎጂክን we have to keep it as simple as possible። ቀጥሎ ያለው ምንድነው? create easily tested nested loops። ቶሎ ቴስት መደረግ የሚችሉ ኔስትድ ሉፖችን ነው ክሬት ማድረግ ያለብን። እዚህ ጋም we have to reduce complexity, major focus on complexity። ቀጥሎም write code that is self documenting። ኮድ ስንጽፍ clearly ቤስት ፕራክቲሶችን ተከትለን ከጻፍን it will be self documenting እና ኮዳችንን ብቻ አይቶ ይሄንን ፕሮጀክት የሚረከበን ሰው
ሙሉ ሲስተማችንን አንደርስታንድ ሊያደርግ የሚችልበት መሆን አለበት። የመጨረሻው ምንድነው? ክሪኤት አ ቪዥዋል ሌይአውት። ኮዳችንን ስንጽፍ ቪዥዋል ሌይአውት ሊኖረው ይገባል። አፒሊንግ ነው። ሁለተኛ ስራችን ላይም እንቅፋት አይፈጥርም ማለት ነው። After you've completed your first coding pass, be sure to conduct a code walkthrough, perform unit tests and correct errors, refactor the code. ኮዳችንን ጽፈን ከጨረስን በኋላ የመጀመሪያውን አንድ ዙር ሄደንበት ሙሉ ጨረስን ማለት ነው። ስለዚህ ከዛ በኋላ ኮድ ዋክ ትሩ ማድረግ አለብን። ስቴፕ ባይ ስቴፕ መመልከት አለብን። ዩኒት ቴስቶችን መተግበር አለብን እና በዩኒት ቴስቶቻችን የምናገኘውን ኤረር ኮሬክት ማድረግ አለብን። ከዛ ኮዳችንን ሪፋክተር እናደርጋለን ማለት ነው። that marks the end of construction practices ከኮዲንግ practices I mean ቀጥሎ ያለው ቴስቲንግ ፕሪንሲፕልስ ናቸው። ቴስቲንግ ላይ ያው the purpose of testing is to uncover defects. Testing is the process of executing a program with the intent of finding errors. ያለቀ ፕሮግራም ይሰጠናል። እዛ ፕሮግራም ላይ ስህተቶችን መፈለግ ነው። that's the whole point of testing. A good test is one that has high probability of finding an as yet undiscovered error. ኤረሩ ግዴታ ኮዳችን ላይ ግሌሪንግ መሆን የለበትም ወይም ደግሞ ፊት ለፊት ያለ ኤረር መሆን የለበትም። ጥሩ ቴስት ከሆነ undiscovered ኤረርም ያገኛል ማለት ነው። ክፍተቶችን እኛ ኖቲስ ያላደረግናቸውንም ክፍተቶች ቴስቱን ራን ሲያደርግ አንካቨር ያደርግልናል ማለት ነው። A successful test is one that uncovers an as yet undiscovered error. ያ ሰክሰስፉል የምንለው ጥሩ ቴስት ብቻ ሳይሆን ሰክሰስፉል ቴስት የምንለው ዲስከቨር ያልተደረገ ወይም አንደር ኖ ሰርከምስታንስ እኛ ብቻችንን አይተን የማንረዳውን ኤረር አንከቨር የሚያደርግልን ከሆነ that is a good test. These are good testing principles. የመጨረሻው ምንድነው? Deployment practices ናቸው። Customer expectations for the software must be managed. Don't promise more than you can deliver. Deliver ማድረግ ከምትችሉት በላይ promise ማድረግ is always a recipe for disaster. Now you have to manage the expectation of the customers. A complete delivery package should be assembled and tested. ዴሊቨር ከማድረጋችን በፊት መጨረሻ ላይ ሁሉ ነገር ካለቀ በኋላ አሴምብል ከተደረገ በኋላ ቴስትም መደረግ አለበት። አሴምብል እና ቴስትድ የሆነም ፉል ፓኬጅ ኮምፕሊትሊ ክሊን ብለን እኛ የምናስረክበውን ፓኬጅ ነው ወስደን እንደ ክላይንት ዲፕሎይ የምናደርገው። A support regime must be established before the software is delivered. AIM is one of the best practices. Appropriate instructional materials must be provided to end users. በዶክመንቴሽን ፎርም ሊሆን ይችላል፣ በቱቶሪያል ፎርም ሊሆን ይችላል፣ በመሳሰሉት ለዩዘሮቻችን ኢንስትራክሽን ማቴሪያል መሰጠት አለበት እንዴት እንደሚጠቀሙት መረዳት ስላለባቸው። and bug ridden software should be fixed first and then delivered later. ከነ ኢረሩ ለክላይንት ዲሊቨር አይደረግም። ባግ ካለው ኢረር ካለው ፊክስ አድርገን ነው ከዛ በኋላ ለክላይንት የምንሰጠው ማለት ነው። The next topic that we will cover is code generator types, and we will see that in the next section.